African Fine Coffee Association, AFCA, ከምስራቃዊና ደቡባዊ አፍሪካ ከተውጣጡ 11 ሀገራትና በሌሎች ከአፍሪካ ውጪ ባሉ ሀገሮች የተቋቋመ በቡና ምርትና ንግድ ላይ የተሰማሩ አካላትንና ባለሙያዎችን በማሳተፍ በየሀገራቱ ያሉ ገበሬዎች፣ ነጋዴዎች እንዲሁም አስመጪና ላኪዎችን በአንድ መድረክ በማገናኘት ትስስር እንዲፈጥሩ የሚሰራ ተቋም ነው። አፍካ በፈረንጆቹ አቆጣጠር ከ2000 ዓመተ ምህረት ጀምሮ በየአመቱ የቡና አውደርዕይና ኮንፈረንስ የሚያዘጋጅ ሲሆን 15ኛውን አፍሪካን ፋይን ኮፊ ኮንፈረንስና ኤግዚቢሽንም በመጪው አመት ፌብራሪ ወር ላይ በአዲስ አበባ ሚሊኒየም አዳራሽ እንደሚያካሂድ ይፋ አድርጓል። Ethiopia the country it's all about coffee. You are the biggest producer of coffee on this continent. You are the biggest consumer of coffee on this continent. ኢትዮጵያ የቡና ሀገር ናት። በዚች ሀገር ትልልቅ የቡና አምራቾችና ገዢዎች አሉ። 60% የሚሆነው ሰው በዚች ሀገር በአንድም ሆነ በሌላ መንገድ ከቡና ጋር ቁርኝት አለው። እኛም እንደምናውቀው ቡና በዚች ሀገር ትርጉም ያለው የውጭ ምንዛሬን ስካውንት ድረስ ያስገኘ ነው። ስለዚህ ይህንን አውደሪ በድጋሚ ዝንድና ካይድ ምክንያት ሆኖናል። So it comes that the natural choice to have again the coffee world trek back to the birthplace of coffee. እንዲህ አይነት ኮንፈረንስ ብዙ ጊዜ ውጭ ያሉትን ገዢዎች እዚሁ መጥቶ ኢትዮጵያ ምን እንደምትመስል ቡና አካባቢዎች ቡናውም ምን እንደሚመስል የሚገልጽላቸው ሁኔታ ነው። ያ በተጠናከረ ሁኔታ ሲደረግ ለቡናው ያላቸው ፍላጎት እንዲጨምር ነው የምንፈልገው። የቡናው ፍላጎት ሲጨምር ዋጋም ጨምሮ ይገዛሉ የሚል እምነት አለን። በማርኬቲንግ ዲማንዱ ሲጨምር ዋጋ ይጨምራል የሚል አይነት አስተሳሰብ ነው ያለን እና ኮንፈረንሱ ለዛ በጣም ይጠቅማል። ይህ የቡና አውደርዕይና ኮንፈረንስ በፈረንጆቹ አቆጣጠር በ2007 እና በ2011 ዓመተ ምህረት በኢትዮጵያ ተካሂዶ የነበረ ሲሆን ቀደም ብለው ከተዘጋጁት አውደርዕዮች በተሻለም በርካታ ቁጥር ያላቸውን ዓለም አቀፍ ነጋዴዎችን ያሳተፈ ትልቅ የንግድ ተሰስር መፍጠር የቻለ መሆኑን የገለጹት አዘጋጆቹ ይህም የሀገር ውስጥ የቡና ምርት ተፈላጊነቱ እንዲጨምርና ወደ ኢትዮጵያ የሚመጣውም የጎብኝና የነጋዴ ቁጥርም ከፍ እንዲል አስችሎታል ብለዋል። ከ15 ዓመት ውስጥ የተደረጉ ኮንፈረንሶች ኢትዮጵያ ላይ የተደረጉት ከፍተኛ ያህል ሰው የመጣበት ኮንፈረንስ ነበር። ስለዚህ ይሄ አንድ ትልቅ ትምህርት ነው ለኛም እድሉ ሲኖር ገዢዎች ከማንኛውም እርግጥ ለሌሎች የአፍካ አባል ሀገሮች በደንብ እንዲጎበኙም ገበያም እንዲመጣላቸው ብንፈልግም በጣም የሚመለከተን ያው የኢትዮጵያ ነው እና ከነዚህ ሁሉ ሀገሮች ኢትዮጵያን መጥቶ ለመጎብኘት ነው በጣም ፍላጎት ያላቸው። ስለዚህ በእርግጠኝነት ይሄን ኮንፈረንስ እናዘጋጅ ገዢዎች ከወዲሁ already interestachon betam iyasayu no fillagotachon lememtat wede etiopia betam tilik no ba 2017 february war lay be millennium adarash le 6 qanat bemikeido african fine coffee outer ina conference betelay etiopia yebzu negoroch megenya land of origin yemilon metterya le teqerraw alem besefiu lemastawok kebunna mirtna nigd balefe le zemanat yeqoyon yebunna bahalawi esetochachinen bemagulat tourismun besefiu yemastawok sram lemesrat indetasebem tegelzwal nya bizu agerochin zoralen etiopia lemastawok behednibet agerochi be trade fairum bihon bemesasselut unetawoch hullu nyam rasachin inkwan minnaragacho lay ul gize የኢትዮጵያን ኮፊ ሰረሞኒ እናስተዋውቃለን። ኮፊውን ብቻ አይደለም ኦሪጂን ኦፍ ዘ ሰረሞኒ ራሱ እንደኛ አይነት የለም። ስለዚህ እሱ አንድ ፕሮዳክት ሆኖ ብዙዎች ለምሳሌ ያቃሉ። ኢትዮጵያ ከተባለ ኮፊ ሰረሞኒ እንዳለ እዛ በደም የትም በርሊንም እንግሊዝም ሀገር እንደዛ ይገኛልና ትልቁ ነገር አሁንም እነዚህ ሰዎች በመጡበት ጊዜ ይሄንን በደም ባርገን እዚህ ምንትን ውስጥ ሚሊኒየም ሆል የራሳችን ቡት ይኖረናል ፕሮሞት እናረግበት እንዲሁም ደግሞ ቡና አፍልተን ቡናውን ሰረሞኒውን በደም እናስተዋውቅበት ሁኔታ ይኖራል። ካለፉት ኮንፈረንሶች ኤክስፒሪየንሳችን ኢትዮጵያ ላይ በ2011 በፈረንጆች አቆጣጠር ከ2200 በላይ ነው የመጣው።
አሁን የምንጠብቀው ከአንቺ 500 እስከ 2000 ሰው ኮንፈረንሱ ላይ እንዲሳተፍ ነው። ከዛ ውስጥ ምናልባት እስከ 1000 ሰው ከውጭ ይመጣል ብለን እንጠብቃለን። ነጋዴዎች፣ ገዢዎች፣ ከአባል ሀገራት የአፍሪካ አምራቾች ራሳቸው እዚህ መጥቶ ለነዛ ገዢዎች የሚያስተዋውቁበት ሁኔታ ይፈጠራል ብለን ነው የምንገምተው። ከዛም አልፎ የኛ ኤክስፖርተሮች፣ የኛ አምራቾች ቢያንስ 3 4 500 ሰው አገር ውስጥ ያሉ ተሳትፏቸውን በኤግዚቢት በማድረግ ገለጻዎቹን አተንድ አድርጎ በመማር በመሳተፍ በጣም ይጠቅማል ብለን እንገምታለን።